ለሰው ልጆች እጅግ አስፈላጊ ከሆኑ ነገሮች መካከል በቀዳሚነት ተርታ የሚጠራ የተፈጥሮ ገጸ በረከት ነው። ታዲያ ይህንን ሀብት ሰዎች ለተለያየ አገልግሎት ለማዋል እንዲቻል ልዩ ልዩ ዘመናዊ መሳሪያዎችን ሰጥተው ከወንዝ ከከርሰ ምድርና ከሌሎችም አማራጮች ወደ አቅራቢያቸው አምጥተው ይጠቀሙበታል። በምዕራብ ጎጃም ዞን ደንበጫ ዙሪያ ወረዳም የህብረተሰቡን የንጹህ መጠጥ ችግር ለመቅረፍ መንግስትና ባለድርሻ አካላት ልዩ ልዩ ስራዎችን ያከናውናሉ። በዚህም እስካሁን ድረስ በገጠሪቱ የወረዳው አካባቢዎች የንጹህ መጠጥ ውሃን በተቻለ መጠን ለማዳረስ ጥረት ተደርጓል። ይሁን እንጂ አሁን ላይ ከህዝባችን ቁጥር መጨመርና በሚያጋጥሙ የበጀት ጥረቶች ሳቢያ መንግስት ሙሉ በሙሉ በሁሉም አካባቢ ይህንን የመሰረተ ልማት አቅርቦት ለማዳረስ እንዳይችል ሆኗል። እናም በርከት ያሉ የህብረተሰብ ክፍሎች በሚፈልጉት ሰዓት ይህንን የንጹህ መጠጥ ውሃ አቅርቦት ማግኘት ባለመቻላቸው ቅሬታቸውን ሲያቀርቡ ይስተዋላል። በአንጻሩ ደግሞ ሌሎች መንግስትን ብቻ ከመጠበቅ እኛም ለልማቱ ቀጥተኛ ተሳታፊ መሆን አለብን ብለው በራሳቸው ተነሳሽነት የመጠጥ ውሃ ችግራቸውን ለመፍታት ሲንቀሳቀሱ ይስተዋላል። ለዚህ ተግባር ደግሞ በደንበጫ ዙሪያ ወረዳ የጃጅራብ ቀበሌ ነዋሪዎች ግንባር ቀደም ተጠቃሾች ናቸው። በጃጅራብ ቀበሌ የሐሙሲት ጎጥ ነዋሪዎች ለበርካታ ጊዜ ከፍተኛ የሆነ የውሃ መጠጥ ችግር እንደነበረባቸው ይናገራሉ። እናም የንጹህ የመጠጥ ውሃ ችግራቸውን ለመቅረፍ መንግስትን ብቻ ከመጠበቅ ይልቅ በራሳቸው ተነሳሽነትና ወጪ መፍትሄ ለማግኘት ወሰኑ። በውሳኔያቸው መሰረትም ከ80% በላይ የሚሆነውን ወጪ ራሳቸው በማዋጣት ከመንግስት በተደረገላቸው የቁሳቁስ ድጋፍ ችግራቸውን መቅረፍ እንደቻሉ ይናገራሉ። እና ከመጀመሪያም ተመዘጋግበን ምን ብለን እንትን እዚህ አቤቱታ አቅርበን ነበር። ስናቀርብ በጀት አነስተኛ ነው ምናምን ተባልነ። ዙሮ ዙሮ ከሰው መጠበቅ የለብንም ብለን እኛ ራስ በራሳችን ተመካከርን። ሁሉም የውሃ ችግር ስላለብን የፈለገውን ብር ቢሆን በቃ በድርሻ ብድርሻችን አውጥተን ያለውን ሰርተን መጠቀም እንችላለን አለ። እነሱ ብረት አብረቱን ነገር እንደዚህ እንደዚህ ያለውን ነገር ከኛ ግዳፍ እናረግላችኋለን ምናምን ተባልነ ተነሱ በኩል። ከዚያም በኋላ በቃ ሰው መጠበቅ የለብንም እኛ ከጃችን ከኪሳችን አውጥተን መስራትና መጠጣት መቻል አለብን። እንኳን ሜዳው ተፈቀደልን እንጂ አለ። ሁሉም ተበረታታ። በዚህ መንገድ ገንዘባችን እናውጣጠነ። ይህ ስራ እነሱም ረዱን። የተቻለውን ብረታ ብረቱን በሙሉ ከእነሱ ነው ግዳፍ ያገኘ ነው። መንግስት በመጠበቅ ብቻ ዝም ብሎ ውሃ እየጠመው የሚቀመጥ ህብረተሰብ ይሄ ያላግባብ ነው። ከእኛም ከኪሳችን እየዋጠነ ያው እንዲ የውብ ዛሬ አሁን እኛ ባልውሃ ሁነናል። እንግዲህ እኛ ይህን አሁን መንግስት አረዳ የምናደርገዋለን ብለን ትተነው ቢነርንሩ ዛሬ የቀድሞ ኳጥማችን እንዳለ ይታያል። ቀደም ተዚህ አረብ ድንበር ይድን የሚባል ጎጥ ነበር የማመጣ እንደዚህ ደግሞ እዚህ ደግሞ ተወልመደ ቀበሌ ተዚያ በተረፈ ደግሞ በሁለት ብር ማድጋ አንድ ሁለት ብር እየገዛን ተጉርጓር ነው ስበን የምንጠቀመው። አሁን ያው ተራሳችን ጉልበትና ተራሳችን ብር ጥረት አድርገን የዚህ ውሃ በቅተናል። እንዲ የተመሰገነ ተዚህ በፊት በጣም ከፍተኛ ችግር ነበር ያለ። በጀርባችን ነው እኔ ለራሱ ደህና ነኝ ምንም የለኝም እና በጀርቢያ ነበር የማመጣው። ተዚያ አረብ ዳርቻ ዚያራ ማለት እዚያ ወዲያ ነው። ተዚያ ዘንዳ ነበር እኔ ተይልን ጎጥ ማመጣ 900 ምናምን ብር ማለት ነው። ታሁን ቀደም የደረሰብን የየድሃውም የሀብታሙም የተጣለበት እኩል ነው የምንከፍለው። እንደዚህ አሁንም በጉልበታችን ጥረት አድርገን ነው ይህን ሆ ያወጣ ማጠቀሚታውና እዚያው በፈለግነው ሰዓት መጠን እናገኛለን። በቃ አንድ ደቂቃ በመባል ሙላ አንድ መርገ ውሃ ግብተን ወደ ስራችን እንሄዳ። ይህን ውሃ ለመስራት ያነሳሰተን የውሃ ችግር ነው። የውሃ ችግር በአብዛኛው ነበረብን። ስራ ውለን የምንሄደው ጉዞ በጣም ቀላል አልነበር፣ ከባድ ነበር ፈተናው። በራሳችን መገንባት አለብን የሚል በቆራጥነት ተነሳነ። በመተባበር እዚህ ደርሰናል። እኛ የማናገኘውን ነገር መንግስት ያግዘናል። እኛ የምናገኘውን ነገር ከገንዘባችንና ከጉልበታችን ጋር ያንን አሟልተን ነው እዚህ የደረስን። ለእኛ ቀርቶ ለሌላ የሚተርፍ ውሃ ነው የተገነባው። ታሁን በኋላ እኛ ደስተኛ ነን። ለሚመጣው ጊዜ ደግሞ እቅዳለን፣ እንዲያውም እንጨምራለን። አይዟችሁ ሲለነ መንግስት እንጨምራለን ብለን ሀሳብ አለን። በብዙ ሚሊየን የሚቆጠር ገንዘብ ይዞ ሰው በውሃ ችግር ይሰቃያል። ምክንያቱም ያ ስንፍና ነው። እኔ የማስተላልፈው አሁን እየተደራጀ እንደዚሁ ቢዋጣ ከርሰ ምድር ብንጠቀም ሁሉም ጥሩ ተጠቃሚና ጥሩ ኗሪ ይሆናል ብዬ አስባለሁ። ስለዚህ ጥሬን በዚህ ነው የማስተላልፈው። የጃጅራብ ቀበሌ ስራ አስኪያጅ አቶ ብርሃኑ አላምር እንደሚሉት ደግሞ በእነዚህ የማህበረሰብ ክፍሎች ላይ ከፍተኛ የሆነ የውሃ እጥረት ነበር። እናም
ካለብን የበጀት ጥረት አንጻር ችግራቸውን መፍታት ሳንችል ቆይተናል ይላሉ። አሁን ላይ ግን ከ80% በላይ የሆነውን ወጪ በራሳቸው ተነሳሽነት በመሸፈንና በቅርብ ሊገኝ የማይችሉ የቁሳቁስ ድጋፎችን ከመንግስት በማግኘት የራሳቸውን ችግር በራሳቸው ለመፍታት ይችላሉ። ሌላው የማህበረሰብ ክፍልም ይህንን ተግባር በማዳበር በእንዲህ አይነት ተግባር ላይ ለመሰማራት ጥረት ማድረግ መቻል ይኖርበታል ሲል መልእክታቸውን አስተላልፈዋል። በደንበጫ ዙሪያ ወረዳ ጃጅራብ ቀበሌ ልዩ ስሟ አሙሲት በመትባል ጎጥ ላይ ነው ያለነው እና በተለይቺ መታያት ከተማ በቅርብ ቀን በ2009 ዓመተ ምህረት የተቆቋመሽ ከተማ ናት። በተለያየ ገጸር ጎጦች የነበሩ አርሶ አደሮች ወደ ከተማ አካባቢ ባንድም በሌላም የኑሮ ሁኔታቸው ወደዚህ በመመስረት የተሰባሰቡ ሰዎች ያሉበትን ቀያቸውን ለቀው ወደ ከተማችን ሲመጡ እጅግ በጣም ሰፊ የሆነ የውሃ ችግር ስላልነበረባቸው ይሄን የውሃ ችግር ወረዳ ደረጃ ጥያቄያቸውን እናቀርብ ነበር። ወረዳውም ይሄንን በተለይ በዘንድሮ አመት ካለበት የበጀት ጋር ከበጀት ጋር ተያይዞ ባጋጠመው ችግር ቢያንስ ማህበረሰቡ አቅም ያለውና የተወሰነውን ፐርሰንት መሸፈን ከቻለ እኛ ማድረግ ያለብን ከሞቲቬሽን ጀምረን የራሳችንን ድጋፍ እናደርጋለን በሚል በሰጠን አቅጣጫ መሰረት በማድረግ በተለይ እዚህ አካባቢ ያሉት ዛሬ ላይ ይሄን የውሃ ተቋም እያስመረቁ ያሉት ሰፊ የሆነ የውሃ ችግር ያለባቸው ስለነበር ስናወያያቸው ቢያንስ መሸፈን ያለባቸውን መሸፈን እንደሚችሉ ከተግባባን በኋላ ደንበጫ ዙሪያ ወረዳ ውሃ ጽፈት ቤት ላይ ኮሙኒኬት ስናደርግ ቢያንስ እናንተ በዚህ ርቀት መሄድ ከቻላችሁ ጽፈት ቤቱ ላይ የሚገኘውን ደግሞ መደገፍ ባለብን ልክ እንደግፋለን ባሉ መሰረት ያው እኛም ተጠቃሚው ማህበረሰብ በገባው ቃል መሰረት ኦልሞስት ከ70-80% የሚሆነውን ወጭ በራሱ ሸፍኖ ወረዳው ደግሞ ከ20% ጀምሮ ያለውን በወረዳ ድጋፍ ይሄ የውሃ ተቋም ዛሬ ላይ እዚህ ደርሶ ተመርቆ ይኸው አገልግሎት እየሰጠ ይገኛል። እኔ ማስተላለፍ የምፈልገው በዚህ አጋጣሚ አሁን በብዛት ከዚህ በፊት የነበረው አሰራር ሙሉውን ፐርሰንት ማለት ይቻላል ከቁፋሮ ውጭ መንግስት ነው ሸፍኖ ይሰራ የነበረ ዙሪያ ወረዳ ዋጽፈት ቤት ማለት ነው። ስለዚህ በተለይ አሁን አንድ ከሆን ችግርን ለመቅረፍ አንድ ከሆን ተገናኝተን መግባባት መወያየት ከቻል ቢያንስ ከኛ የሚጠበቅብን ነገር አድርገን ከመንግስት የሚጠበቅብን ነገር በበለጠኛ ፈጽመን ከመንግስት ደግሞ ማድረግ ያለበትን በበኩሉ የራሱን አስተዋጽኦ እንትን ብሎበት ከመንግስት ተባቂነት ነጻ ሆነን የራሳችን ርቀት ሄደን የውሃ ችግር መቅረፍ እንደሚቻል በተለይ ከዚህ የውሃ ተቋም ማረጋገጥ ይችላል ማለት ነው። ስለዚህ በሌሎች ጎጦች በቀበሌያችንም ሆነ ባሉት ወይም በወረዳችን ውስጥ ያሉ ቀበሌዎች በርካታ ጎጦች ላይ የውሃ ችግር ይኖራል ብዬ አስባለሁ። ስለዚህ የውሃ ችግር በተለይ በየጎጡ የሚነሱ የውሃ ችግሮችን በጋራ ቁጭ በማድረግና በማወያየት ተጠቃሚው ማህበረሰብ የሚደርስበት ግፋቢል አሁን እዚህ የውሃ ተቋም ላይ ወደ 40 ምናምን አካባቢ የሚሆን የውሃ ተጠቃሚዎች ይኖራሉ። 900 ብር እስከ 1000 ብር ድረስ ነው ያወጡ። ይሄ ማለት ደግሞ ምንም ማለት አይደለምና በራሳቸው የውሃ ግንባታውን መገንባት እንደሚችሉ ያረጋግጥበት ሁኔታ ነው ያለ። ስለዚህ በዚህ አግባብ በየአካባቢያችን ያለብን የውሃ ችግር አንድ ከሆንና ከተባበር 50 ሎሚ ለአንድ ሰው ሸክም ነው ለ50 ሰው ግን ቀላል ነው እንደሚባለው በቀላሉ ያው የራሳችን የውሃ ችግር መፍታት እንደምንችል በዚህ አጋጣሚ ያው ማስተላለፍ በደንበጫ ዙሪያ ወረዳ ውሃና ኢነርጂ ጽፈት ቤት የውሃ ጥራት ባለሙያ የሆኑት አቶ ቀለሙ ጽጌ እንደሚሉት ደግሞ በዚህ አመት እንደ ክልል ባለው የበጀት ጥረት የተነሳ ስራዎችን በተፈልገው ልክ ማከናወን እንዳይቻል ሆኗል። በጃጅራብ ቀበሌም ከፍተኛ የሆነ ችግር አለ። በእኛ በኩልም ይህንን የውሃ ችግር ለመፍታት በበጀት ጥረት ምክንያት ሳንችል የቀበሌ ነዋሪዎች በራሳቸው ተነሳሽነት ችግራቸው ለመቅረፍ ችለዋል ይላሉ። ሌሎች አካባቢዎች ላይም ይህ መልካም ጅምር ተጠናክሮ መቀጠል ቢኖርበት መልካም ነው ሲሉም መልእክታቸውን አስተላልፈዋል። ቀለሙ ጽጌ ባላሉ በውሃና ኤነርጂ ልማት ጽፈት ቤት የውሃ ጥራት ባለሙያ ነው። ይህን ግንባታ ለመገንባት እነዚህ ማህበረሰቦች እጅግ ሰፊ ስራ፣ ሰፊ ወጪ፣ ሰፊ ድካም የደከሙበት ነው። እንደሚታወቀው በዚህ አመት በ2013 ዓመተ ምህረት እንደ አገር አቀፍም ደረጃም በተለይ እንደ ክልል በበጀት እጥረት ምክንያት በመጠጥ ውሃ አቅርቦት ሰውን ማርካት ያልቻልንበት ዓመተ ምህረት እንደሆነ ይታወቃል። ከዛ ጋር ተያይዞ የተወሰነች የግብረሰናይ ድርጅት ድጋፍ የተወሰነ በጀት ነበረች እና ከዛ ጋር ተያይዞ ይችን ያለችን አነስተኛ በጀት በየቀጠና ማለት በየቀበሌው ለማዳረስ ምንም እንትን አልነበረም። በጣም እጅግ በጣም አነስተኛ ብር ነች። ከዚህ አኳያ እንደ ጽፈት ቤት ስናደርግ የነበረው ምንድነው ቢያንስ እንኳን ክሮኒክ ወይም ደግሞ እጅግ በጣም አሳሳቢ ውስጥ ያሉ ቀበሌዎችን
ሴሌክት አደረግንኛ ሴሌክት አድርገን እነዚህ ሴሌክት ያደረግናቸው ቀበሌዎች ደግሞ የራስ መመዘኛ አለ በመመዘኛ መሰረት ሴሌክት ስናደርግ እነሱዎች ተነጥሎ ይወጡ ይቀሩ ናቸው እነዚህ ከመመዘኛው አላልፈ ብለው ሌላም እዚህ ቀበሌ አጋጣሚ ሌላ ያሰጣናቸው እንትኖች አሉና እነዚህ በመመዘኛው አላልፈ ብለው ወይም ደግሞ ካለው ከእንትን አቋያ ከበጀት አቋያ መሰረታዊ የሆነ በጀት ቢሆንም ካለው ደግሞ ነባራው ሁኔታ አቋያ እነዚህ አማያሟሉ ሆነው ወደ ኋላል ናቸው ከዛ በኋላ እነሱዎች ምንድነው ያደረጉት በቀጥታ አርስ በርሳቸው ተዋይተው ምናልባት እኛ ለናገኛቸው ማንችላቸውን ማቴሪያሎች መንግስት ቢደጉመንና እኛ የተወሰነውን ነገር በተለይ በአካባቢ በሚገቁሳቁስና በጉልበት ያለውን ነገር መስራት ምንችልበት ኢንቫይሮንመንት ድል ቢፈጠርልን የሚል ስሜት ተዘው ነው የጀመሩትና እጅግ በጣም እንትን ነው አሁን ከዚህ በፊት የነበረው አስራር ስንሰራ 70% መንግስት ነው 30% የህብረተሰቡ ረብረብ ነው ተሆነ የሚሰራ ከዚህ በፊት ስንሰራ የነበረ ነውና በዚህ አመት የሆነው ግን ተገላቢጦሽ አይነት ነገር እንትን ከ70 እስከ 80% የሚደርስ የህብረተሰቡ ወይም ደግሞ የነዚህ ሰዎች አስተዋጽኦ አለበት በዚህ መንገድ ካለው የውሃጥም ካለው የውሃ ችግር ምክንያት ደግሞ ምንድነው ይሄን አንዳጎ ወይም ደግሞ የጁሃ ጉድጓድ የሚወዘወዝ የጁሃ ጉድጓድ በማስፋፋት በዚህ መንገድ ነው ህብረተሰቡን አድሬስ እያደረግን ያለ ከዚህ አኳያ አማራጭም ስለላላቸው በጣም የጠማቸው እና ተቸገሩ ከመሆናቸው የተነሳ በዚህ መንገድ በቁጭት ጀምረው አሁን ባለው ሁኔታ እንደምታዩት ያው የንጹህ ውሃ ተጠቃሚ የሆነበት ሁኔታ ነው የምታዩት እጅግ በጣም የሚያኩራራ እጅግ ተመክሮ የሚሆን ነው በዚህ መንገድ ነው ያለው ነገር ማለት ከ70 እስከ 80% አካባቢ የሚሆነውን ራሳቸው የሸፈኑት ሁኔታ ነው የሚታየው አሁን ጉልበት በእጃቸው ነው እንደምታዩት አሸዋ ራሳቸው ናቸው ያቀረቡ ሲሚንቶ ራሳቸው ናቸው ያቀረቡ ስታፍ ራሳቸው ናቸው ያቀረቡ ድንጋይ ራሳቸው ናቸው ያቀረቡ ፋሮ በተመሳሳይ ራሳቸው ናቸው ያቀረቡ እንትን ያለው የቆፈሩት በተመሳሳይ ለግንበኛ ክፍያም ራሳቸው ከፍለው የግንበኛ ወጪ በዚህ መንገድ አውጥተው ራሳቸው የሰሩት ነው አሁን እንደምታዩት ከዛው ጭኛ ያገዝናቸው ሲታሰብ አንድ ፓምፕ ነው ፓምፕ ከነ አክሰሰሪው ነው እሱ ደግሞ በቀላል የማይገኝ እንትም ከመሆኑ ጋር ተያይዞ በእኛ ጋር በመንግስት እንዲደገፍ ተደርጓል ስለዚህ ይሄ ሲሰላ ከ70 እስከ 80% የሚሆነው የህብረተሰቡ አስተዋጽኦ ነው ስለዚህ የመንግስት አስተዋጽኦ እስከ 30% ይደርሳል ተብሎ ይታሰባል በዛ መንገድ ነው አክቹዋሊ የሆነ ካልኩሌሽን ትባይሰራም በዛ መንገድ ዛም ይደርስ ነው በኤስቲሜት ደረጃ እንደዛም ይደርስ የሚሰራ ነው ያለው ለሌሎች ቀበሌዎች ማስተላለፍ መፈልገው በተለይ እንደኛ ወረዳ ነባራዊ ሁኔታ አብዛኛው ማህበረሰብ በገቢ ምንጭ ደረጃ የሚታማ አይደለም ጥሩ ገቢ ያለው ማህበረሰብ ነው በተለይ ምርታማ ወይም ደግሞ የቆላማው ያካቢ ምርትና ምርታማነት የተሻለ ያለበት ሁኔታና የተሻለ አቅም ያለው ማህበረሰብ ከመሆኑ ጋር ተያይዞ በተለይ በውሃ አጥረት መሰቃየት አለባቸው በያል አልገምትም ቀላሉ የማያገኙ ቁሳቁሶችን ያገዝናቸው መንግስትን ሳይጠብቁ ንጹህ ውሃ መጠቀመቻል አለባቸው በያስባለው ይሄ እንደሚታወቀው ንጹህ ውሃ ሲሰጥ ሶስት መሰረታዊ ነገሮችን ታሳቢ አድርጎ ነው አንደኛው የጊዜ ወይም ደግሞ ጉልበት መቆጠብ ነው በሌላ መንገድ ጉልበት ቆጣቢ ነው የሴቶቹ ለሌላ ልማት የሚውለው ጉልበታቸው በዚህ እንትን መባከን አለበት ተብሎ አይታሰብም ስለዚህ ይሄን ጉልበታቸውን ይቆጥባል ሌላና ሶስተኛ የሚተላለፍ ፈለገው ጤና በጤና ከጤና ጋር ተያይዞ ኢኮኖሚካሊ እጅግ በጣም ታሰበት የሚገባ ሰፊ የሆነ የጤና በጤና ከጤና ጋር ተያይዞ የሚወጣውን ወጪ ለመቀነስ የሚችል ስራ ነው ተግባር ነው ይህ መልካም ጅምር ቢስፋፋ የራሳችንን ችግር ለመቅረፍ ድርሻው ኩልህ ነውና ሁላችንም የችግሮቻችንን ቁልፍ በእጃችን እንቅረጽ መልእክታችን ነው